በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ክርስቶስ ተንሳ እሙታን በአብይ ሀይል ወስልጣን አሰሮ ለሰይጣን አጋአዞ ለአዳም ሰላም ሚእዝየሰ ኮነ ፍስሃ ወሰላም በመላው ዓለም የምትገኙ ክርስቲያኖች እይንተ እግዚአብሔር አበው ካህናት አሃውዲያቆናት ምእመናህን ወንዶችም ሴቶችም ሞትን እንድላድርጎ የተነሳው አምላካችን ኢየሱስ ክርስቶስ ባላችሁበት ስፍራ ሁሉ ሰላምን ይስጣችሁ ይልቁንም በዚህ ሰዓት በጭንቀትና በመከራ ተወጠራ ያለችውን ቅድስት አገራችን ኢትዮጵያ ተመልክቶ የነደደውን እሳት አጥፍቶ ለህዝባችን ለወገኖቻችን ሁሉ ሰላሙ እንዲሰጥልን የእሱ ቅዱስ ፈቃድ ይሆንልን ከዚህ በመቀጠል ባለፈው ከተላለፈው ትምህርት ላይ ስለ ባህልና ስለ ወግ ስለ ስርዓትና ስለ ቃል ስለ ወንጌልና ስለ እምነት የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ያላትን ግንዛቤ የምታዩበትን ትምህርት ዛሬም እንመለከታለን ይህን የተማራችሁትን ትምህርት ደግሞ ብዙዎች እንዲደርሳቸው እንድታደርጉ ሁሌም በእግዚአብሔር ስም ለምናችኋለው ደግሞ እናንተም ራሳችሁ ፈቅዳችሁ ወዳችሁ ሌላ ሰው እንዲደርሰው ላይክና ሼር በማድረግ የምትተባበሩ የክርስቶስ ልጆች በጠቅላላ እግዚአብሔር ተራዳኢ መልአክ ይላክላችሁ የልቦናችሁን ሀሳብ ሰምቶ ይፈጽምላችሁ በክንዱ ጋሻ በቀኙ ጥላ ላይ ሆናችሁ ሁልጊዜም እግዚአብሔር ይስጣችሁ ላችኋለሁ ምክንያቱም የዓለም የክፋት ዓለም የተንኮል ዓለም የአመፅ ዓለም የክፉ አሰራር አለም ስለሆነ ብዙዎች በርኩሰት የሚያዙበት በጭንቀትም የሚያዙበት ስለሆነ ይልቁንም ከስጋው መከራ በላይ ደግሞ ነፍስንም የሚያጠፋ ዲያብሎስ ዛሬ አገራችንን ኢትዮጵያንና ቅድስት ቤተ ክርስቲያናችንን ከምንጊዜም በላይ የሚፈትንበት ሰዓት ስለሆነ በንጹህ ልቡናና በንጹህ አይምሮ ሆናችሁ ሁሉን ነገር በማስተዋል እንድትማሩ ሁልጊዜም መንፈሳዊ መልእክቴ ነው በሁለተኛ ቶሶሎንቄ ምዕራፍ ሁለት ላይ ከቁጥር ዘጠኝ ጀምሮ እስከ አስራ ሰባት ያለውን ቃል ላንብብላችሁ ልንገራችሁና ወደ ትምህርቱ ታልፋላችሁ የድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ብሎ ስለ ስድስት ስለ ስድስት በቁጥር ስለተጠራው ግን ስለ ሐሰተኛው ኢየሱስ ሐዋርያው ይጽፋል ጳውሎስ በረከቱ ይደርባችሁ የድንግል መልጃማ አይለያችሁ ይቀጥላል ሐዋርያው እንዲህ ይላል ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል ዛሬ ብዙዎች የኢትዮጵያን እምነት የሚቃወሙ የኦርቶዶክስን ቤተክርስቲያን ስርዓትና ባህል ወግ የሚቃወሙ ሰዎች የሐሰተኛው ኢየሱስ መንፈስ ልቦናቸውን አውሮ አእምሯቸውን ዘግቶ እያሳሳቀ ወደ ጥልቁ ሲኦል ያወርዳቸዋል የእግዚአብሔር ቃል ነው የሚናገረው እኛ ግን አለ ሐዋርያው እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና የተዋዱ ልጆች የተመረጣችሁ ናችሁ ኦርቶዶክሳውያን የተመረጣችሁ ናችሁ በእግዚአብሔር መንፈስ መቀደስ የተመረጣችሁ ናችሁ እውነትን በማመን እውነት ማለት ኦርቶ ማለት እውነት ማለት ነው ዶክስ ሃይማኖት ነው ስለዚህ እውነትን በማመን የሚለው ኦርቶዶክስን በማመን ለመዳን እንደ በኩራት ተመርጣችኋል ከእምነታችሁ ስም እንኳን ዩስቲ የተዋሉ ልጆች ኦርቶዶክስ ቀጥተኛ ይቱ እምነት እውነተኛ እምነት እውነተኛ ምስጋና እውነተኛ ክብር ተብሎ ነው የሚተረጎመው የፕሮቴስታንት እምነት መቃወም ነው ለምሳሌ ፕሮቴስት ካቶሊክ የሁሉም ነው እንክርዳዱንም ስንዲሆንም ይሰበስባል ከስማችሁ እንኳን አንድ ነገር ማየት ትችላላችሁ ስለዚህ እንዲህ ይላችኋል ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ በወንጌል ተጠራችሁ ቀጥሎ ያለውን ግን ልብ በሉና ወደ ዕለቱ ትምህርት ልውሰዳችሁ ይህም ትምህርት ነው ወደ ቪዲዮው ይሄ በድምፅ ስለሆነ ያንታ ያላችሁ እንግዲያስ ሲላል ሐዋርያው ጳውሎስ ለተሶሎንቄ ክርስቲያኖች እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ በሁለት መንገድ አንድ በቃላችን ሁለት በመልእክታችን አንድ በቃል ሁለት በጽሁፍ ምን ያዙ የተማራችሁትን ወግ ያዙ የኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን አንዳንድ ሰዎች ግልጽ ያለ ጥርት ያለ ነገር ያዙ የኢትዮጵያ ኦርቶዶክስ ተዋ ክርስቲያን ባህልና ወግ ሃይማኖታዊ ነው ሃይማኖታዊ ያልሆነ ወግን አንቀበልም ባህል አንቀበልም የምንቀበለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በመጽሐፍ ቅዱስ ላይ የተመረኮዘውን ነው ራሱ ጌታችን ኢየሱስ ክርስቶስ የወደደን በጸጋም የዘላለምን መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት በበጎ ስራ እና በቃል ሁሉ ያጽኗችሁ ይላችኋል እግዚአብሔር አብ ይባርካችሁ እግዚአብሔር ወልድ ይቀድሳችሁ እግዚአብሔር መንፈስ ቅዱስ አይለያችሁ እመብርሃን ቅድስ ትድንግል ማርያም በቀኝ በግራ ትቁምላችሁ ከነ እንደ በላይ ሰብ ታማልዳችሁ ከሚያስጨንቅ ነገር ይሰውራችሁ በዚህ ሰዓት በሐዘን በትካዜ ተስፋ በመቁረጥ ውስጥ ያላችሁ ወገኖች እግዚአብሔር ከክፉ ሁሉ ሰውሮ ደግ ደጉን ያሳያችሁ የእግዚአብሔር በረከት አይለያችሁ በቀራኒዎ ተራራ በእፀ መስቀሉ ላይ የፈሰሰው ደም አጥር ይሆናችሁ ዛሬ አሁን ቀጥሎ የምትሰሙት ትምህርት ስለ ባህላችን ኦርቶዶክሳዊ ባህል እንዳለን ግን የፕሮቴስታንት እምነት በአብዛኛው የተሀድሷ እምነት በጠቅላላና የፖለቲካው አሰራር ኢትዮጵያንና ባህላችንን ባህል ያለውን ህዝብ ለማጥፋት ምን ያህል እንደሚሰሩ መነሻው ምን እንደሆነ ለምን የእኛ ባህል ከሌላው እንደሚለይ ቀጥሎ ያለውን ትምህርት ተማሩ እግዚአብሔር ይባርካችሁ መጨረሻ ላይ ደግሞ በልዑል እግዚአብሔር ቃል እመርቃችኋለሁ ወደ ትምህርቱ እንለፍ አንድ ነገር ምእመናን እንዲያውቁ የምፈልገው ነገር አለ ሁላችንም እንድናቀው ባህል የአንድ ህብረተሰብ መገለጫ ነው የአንድ ሀገርም መገለጫ ነው ማህበረሰብ ምንለው ሶሳይቲ ባህል አለው ባህሉ ግን ምን አይነት ነው አፍሪካ ባህል አለው ምን አይነት ባህል አውሮፓ ባህል አለው ምን አይነት ባህል አረቦች ባህል አላቸው ምን አይነት ባህል አላቸው ስፓኒሽ ባህል አላቸው ምን አይነት ባህል አላቸው ስፓኒሾች ይሄ ጥናት በፍልስፍናው ዓለም በብዙ ዘርፍ ቢተረጎምም ቴዎሴንትሪዝም የሚለው ሀሳብና አንትሮፖሴንትሪዝም የሚለው ሀሳብ አለ አንትሮፖሴንትሪዝም ናውን ነው ስም ነው ወይም አንትሮፖሴንትሪሲቲ ይባላል አጀክቲቭ ቅጽል ስናረጋው አንትሮፖሴንትሪክ እንለዋለን አጀክቲቭ ፎር በቅጽል ስናረገው እንደዚሁ ደግሞ አድቨርብ ታውሳክ ወደሚለው ስንወስደው ደግሞ አንትሮፖሴንትሪካሊ የሚል ቃል ይኖረዋል አንትሮፖስ ማለት ሰው ማለት ነው ሴንትሪዝም ሁለት ቃሎች ናቸው ያሉት አንትሮፖሴንትሪዝም ስንል የሁለት ቃሎች ነው አንትሮፖስ እና ሴንትሪዝም ሴንትሪዝም ማዕከላዊነት ነው ስለዚህ አንትሮፖስ ማለት ሰው ማለት ነው ሴንትሪዝም ሴንተር ነው ማዕከላዊነት ነው አንትሮፖሴንትሪዝም ስንል ሰውን ማዕከል ያደረገ አስተሳሰብ ነው በአሳሰብ ደረጃ በተለያየ ነገር የሚተረጎም አለ በኢኮሎጂካል በኢቲክስ በፍልስፍና በሪሊጅን በቴዎሎጂ ይህን ቃል በተለያየ መንገድ እናየዋለን በትምህርት ቤት አለም ውስጥ አንትሮፖሴንትሪዝም በዚህ አይነት በባህል አይነት ነገር ስናየው በሰው ላይ የተመሰረተ ማለት ነው ቴዎሴንትሪዝም ቴዎስ ማለት ግሪክ ቃል ነው አንትሮፖስም ግሪክ ነው ሰው ነው ቴዎስ ማለት ደግሞ እግዚአብሔር ማለት ነው አንትሮፖሴንትሪዝም ሜን ሴንተርድ ነው ሰው ላይ የተመሰረተ ቴዎሴንትሪዝም ስንል ደግሞ ጋድ ሴንተርድ ነው ሰው ላይ ሳይሆን እግዚአብሔር ላይ የተመሰረተ ባጭሩ ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነታችን ስርዓታችን ከአውሮፓውም ሆነ ከሌሎች የሚለየው ለምንድን ነው በእግዚአብሔር ላይ ስለተመሰረተ ነው ቀላል ነገር እንዴት አደራችሁ ስላችሁ መልሳችሁ እንዴት ዋላችሁ ስላችሁ መልሳችሁ እንዴት አመሻችሁ ስላችሁ መልሳችሁ ምንድን ነው እንደዛ ብንል መልሶ የታወቀ ነው አይደል እግዚአብሔር ይመስገን እንደምን አድረሃል እግዚአብሔር ይመስገን እንደምን ውለሃል እግዚአብሔር ይመስገን እንደምን አምሽተሃል እንላለ አይደለ ክብር ምስጋና ይግባው እንላለን የሆነ ሰው እቃ ቢሰጠን የሆነ ነገር ቢያደርግልን አንድ ሰው የሆነ ነገር ሲያደረግልን ምንደምንለው እግዚአብሔር ይስጥልን ፕሮቴስታንት ይሄ የላቸውም የሪፎርሜሽን ሙቭመንት የታሃድሶ እንቅስቃሴ ለዚህ ባዕድ ነው በተለይ የታሃድሶ እንቅስቃሴ እኔ እንደ ባለጌ ልጅ ነው ማየው ለወላጅ አይታዘዝም ለቅዱሳን አይታዘዙም ስለዚህ ይሄ ስዳደግ የሚባለው አይነት ባህሪ ነው የምታየው ወደ ፕሮቴስታንት የታድሶ መስት ለምን ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር አንድ እስከ አምስትም ይናገረዋል የማይታዘዙ ጨካኞች ትዕቢተኞች በትቢት የተነፉ የሚላቸው ትውልዶች አሉ የአምልኮ ትመል ግን ያላቸው ይመስላሉ የሚያመልኩ ይመስላሉ ግን የሚያመልኩ አደሉም ይላል ውሸተኞች ናቸው ይላል በፈረንጅኛው በአውሮፓው በሌላው ዓለም ደግሞ ብናይ ለምሳሌ ቅድም እንዳልኳችሁ እንደምን አደርክ የሚለው ለአንድ ፈረጅ እንደምን አደርክ ለሚለው ቃል ራሱ የምጠቀመው ቃል ሊትራሊ ምኒንግ ጥሩ ጠዋት ጥሩ ቀን ጥሩ ምሽት ነው የምለው ጉድ ሞርኒንግ ጉድፍተርኑን ጉድቪኒንግ ነው ምው መልሱም አንድ አይነት ነው ጉድ ርኒንግ ፍተርኑን ጉድቪኒንግ ነው እንጂ ሌላ የለው አንድ ሰው ስጦታ ሰቶን በአውሮፓ ወይ በአሜሪካ መልስ ነው እግዚአብሔር ስጥልኝ በፍጹም የለም ምንድ ነው መልሳቸው ን አይደለም አለ ያ ነው በእኛ ግን ያለው መሰረቱ ሁሉ እግዚአብሔራዊ መጽሐፍ ቅዱሳዊ ስለሆነ በእያንዳንዷ ነገር ላይ እግዚአብሔር እናመሰግናል የተመሰረተው የኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን ባህል ወይም የኢትዮጵያ ባህል ልንለው እንችላለን የኢትዮጵያ ባህል ነው ኋላ ላይ ነው የተለያዩ እምነቶች የመጡት እንጂ ከአዳም ከተፈጠረበት ጀምሮ ያሉ የኢትዮጵያ ባህል ነው በዚህ ባህል ላይ ልዩነታችን የኦርቶዶክስ እምነት መሰረቱ እግዚአብሔር ነው መሰረቱ መጽሐፍ ቅዱስ ነው የፕሮቴስታንት እምነትና የሌሎች እምነቶች የተሃድሶ እንቅስቃሴ ነው የሌሎች እምነት መሰረቱ ሰው ነው ሰውን ሴንተር ዳርጎ የተነሳ ነው ስለዚህ እኔ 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 የሚል የግሬት ላይትመን ቲንከርስ የሚባሉ የእነሱ የነሱ ሀሳብን ይዞ የመጣ ነው ስለዚህ ልዩነታችን ይሄ ነው ኦርቶዶክሳያን ይሄን ማወቅ አለባችሁ የኦርቶዶክስ ካህናት ይሄን ማወቅ አለባችሁ ይሄንን ስናቀው ነው እምነታችን የምናቃት እንጂ አሁንኛ በምናነሳው ይሄ ነው የኦርቶዶክስ ባህልና ስራ ስንን መበሳጨት የለባቸውም ያላወቁትን ማወቅን ያለባቸው ቅድም መምር ሰለሞን ዳር የማይታወቅ ነገር አውቀን ያንን ማድነቅ ነው ያንን በእውነት እግዚአብሔር ይመስገን ማለት ነው እንጂ ለዚህ አይነት አሰራር ከክፉ የፖለቲካ አሰራር ጋር በመተባበር የኢትዮጵያን ባህል ለማጥፋት የአውሮፓዎች እሳቤና የአሜሪካኖች እቅድን ጭራሽ የሚያስፈጽም ኦርቶዶክሳዊ ሊኖር አይገባውም ሌሎቻችሁም በዚህ አጋጣሚ እየተማራችሁ ያላችሁ የፕሮቴስታንት እምነትና የሌላ እምነት ተከታዮችም ካላችሁ የኢትዮጵያ ኦርቶዶክስ ተዋርዶ ኢየሱስን እንዴት እንደምታውቀው እግዚአብሔርን እንዴት እንደምትመሰክረው መጽሐፍ ቅዱስን እንዴት እንደምተረጉመው በህይወት ጭምር ማየት ያስፈልጋል እንግዲህ የተከበራችሁ የእግዚአብሔር ልጆች የድንግል ማርያም ወዳጆች ሁላችሁ ልዩነታችን ይሄ ነው እያችሁት እኛ የተመሰረት ነው በእግዚአብሔር ላይ ነው አውሮፓ የተመሰረተው ፕሮቴስታንት የተመሰረተው የታድሶ የርኩሰት እንቅስቃሴ የተመሰረተው የምዕራቡ አለም የተመሰረተው በሰው ላይ ነው ወደፊት እንዴት አይነት ልዩነቶችና አስጨናቂ ነገሮች እንዳሉ ማስተምራችሁ ይኖራል ለዛሬ ግን ልብ በሉ የእግዚአብሔር ቃል በቆላሲስ ምዕራፍ ሁለት ቁጥር ሰባት ቁጥር ስምንት ምን እንደሚላችሁ እሱን ነገሪያችሁ የዕለቱን ትምህርት ላብቃ ስር ሰዳችሁ በእርሱ ታነጹ ይላችኋል ስር ሰዳችሁ ስር አላችሁ ስር ሰዳችሁ በእርሱ ታነጹ እንደ በሃይማኖት ጽኑ ምስጋናም ይብዛላችሁ ይላችኋል እግዚአብሔር ይባርካችሁ ምስጋና ይብዛላችሁ በረከት ይብዛላችሁ ረድኤት ይብዛላችሁ በጎነት ይብዛላችሁ ክፉን ነገር ሁሉ ከግራችሁ በታች ይጣልላችሁ ድንግል በወርቅ ልብሷ ትሸፍናችሁ ቁጥር ስምንት ቆላሲስ ሁለት እንዲህ ይላል እንደ ክርስቶስ ትምህርት ሳይሆን እንደ ሰወግና እንደ አለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም ማታለል ማንም እንዳይማርካችሁ ተጠበቁ ልብ በሉ አሁን እዚህ ጋር የኦርቶዶክስ እምነት የሰወግ አይደለም የፕሮቴስታንት እምነት የሰወግ ነው የታዱሱ የሰወግ ነው የምዕራቡ የሰወግ ነው የአውሮፓ የሰወግ ነው የአሜሪካ የሰወግ ነው እንደገናም አለማዊ ነው እንደገናም ፍልስፍና ነው ሌላው ከንቱ ነው ሌላው ማታለል ነው ይህን ነው የሚነግረን እግዚአብሔር ቃል የእኛ የኒና የናንተ ኦርቶዶክስ የተመሰረተችው በእግዚአብሔር ላይ ነው ባህላችን ኦርቶዶክስ ነው እንዴት ዋላችሁ ስላችሁ እግዚአብሔር ይመስገን ማን ነው ይህንን የሚለው ማን ነው ይህን ድምፅ የሚያሰማው ከኢትዮጵያ ውጭ ወገኖቼ እግዚአብሔር ይመስገን የኢትዮጵያው ልዩ ነው መሰረታችሁ ነው ይህንን ነው ሊያጠፋብን ጠላት በውስጥም በውጭም ኃይል ያሰለፈው የአንድ ብሔር በማስመሰል የአንድ ጎሳ በማስመሰል እግዚአብሔራዊ መጽሐፍ ቅዱሳዊ አምላካዊ መንፈሳዊ ሰማያዊ የሆነውን ይሄንን ወግና ስርዓት ሃይማኖታችን ለማጥፋት ነው ጠላት ከምንጊዜም በላይ ተነሳው ስለዚህ ምናል እግዚአብሔር ቃል እንደ ክርስቶስ ትምህርት ሳይሆን እንደ ክርስቶስ እንደ እግዚአብሔር እንደ ኢየሱስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም አታልል ማንም እንዳይማረካችሁ ተጠንቀቁ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይላል የተከበራችሁ ክርስቲያኖች እንግዲህ እንደሰማችሁት እንደተማራችሁት ትምህርቱ ይሄ ነው ለእናንተም ማስተላለፈው ግን እባካችሁ ይህን ትምህርት ለሰው ሁሉ አድርሱልኝ ላይቭ በሚለው ስር መምርድ ያርዘበነ ለማ ላይ ላይቭ የሚለውን ለብቻ በዳር በኩል ስለሚያስቀምጠው ብዙ ሰዎች እንዲማሩበት አድርጉ ደጋግም የም ነገሪያችኋለው ቲቪ ላይም ሙሉን የሰጠሁትን በጣም ብዙ ረቂቅ ምስጥር አሉ ስለ ባህል ብቻ ደ ኢትዮጵያ ምንደምትመስል ያለውን ነገር የሚያሳይ ብዙ ነገሮች አሉትና እባካችሁ ሁላችሁም በዛም ላይ የተሰጠውን እሱንም አድምጣችሁ ሰምታችሁ እንድትማሩበት ይህንን መልእክቴን አስተላልፋለሁ በተረፈ ዛሬ የተባረከ ጊዜ የተቀደሰ ጊዜ ይኖርላችሁ እንደለመዳችሁት የቀጥታ ስርጭት ነበር ዛሬ ግን የቀጥታው ስርጭት የለንም ስለዚህ በዚህ ተማሩ በሚቀጠለው ሳምንት እንገናኛለን በበጎ ስራ ሁሉ ያክብራችሁ ቅዱስ አምላክ መሀሪ አምላክ በምረቱ ይጎብኛችሁ ይቅርባ አምላክ ኃጢአታችሁን ይቅር ይበላችሁ መአቱን ያረቅላችሁ ምረቱን ያብዛላችሁ እውነተኛ አጥንት የሌለው አምላካችን ፍጻሜ የሌለው መድኃኒታችን እሱ ነውና ሀገራችንን በአይነ ምረቱ ይመልከትልን እሱ ከተነሳ ሁሉ ሰላም ይሆናል እጁ እኮ ሰዓት ነው የቃሉም ስልጣን እኮ የማይፈርስ ነው ለዘመኑ እኮ ብዛት ርዘመት ቁጥር የለውም ለግዛቱ እኮ ስፋኖ ወሰን ስፋት የለውም በሁሌ የሞላ እኮ ነው በእርሱ ዘንድ እኮ አድሎ የለም ለቃሉ ምላሽ ፊት መንሳት የለበትም ወገኖቼ ከጥንት ጀምሮ የተሰወረውን የሚያይ እሱ ብቻ ነው እስከ መጨረሻ የቱ ስትንፋስም ነገሮችን የሚመለከት እሱ ብቻ ነው እሱ እግዚአብሔር ከእናንተ ጋር ይሁን ሰማይን የፈጠረው ምድርን የፈጠረው ጥንት የሌለው መሰረት የሌለው ታች የሌለው ላይ የሌለው እርዝመት የሌለው ቁመት የሌለው ቀኝ የሌለው ግራ የሌለው መካከል የለው የሌለው በዓለም ዳርቻ ሁሉ የመላ በቤታችሁ ይኑርላችሁ በልቡናችሁ ይደርላችሁ ክፉ አይንካችሁ አይነ ልቡናችሁን ያብራላችሁ ሳደ ልቦናችሁን ሁሉ ወደ ስታዘነብሉ ይስማችሁ ይህን ትምህርት ሌላው እንዲዳረስ ላይክ ሼር እያረጋችሁ የእግዚአብሔር ወንጌል ቅዱስ ጳውሎስ እንዳለ እንዲፈጥን ደርሳለሁ እንዲሮጥ እፈልጋለሁ እንዳለ ለእናንተም ቀዳማዊ ዳህራዊ የሚሆን ዘላለማዊ አምላክ እርሱ ከሰማይ እየወረደ የህይወት ብስት ህይወታችሁን ሁሉ በበረከት መልቶ ጸሎታችሁን ተቀብሎ የልመናችሁን ሐሳብ ሁሉ ይፈጽምላችሁ ከግሩማን ይልቅ እግሩም ከልዑላን ሁሉ ልዑል የሆነ እግዚአብሔር ከተራሮች ራስ ከፍ ያለው እሱ በአርያም የሚኖር ሕይወታችሁን ይባርክ መቤታችን አትለያችሁ ቀናችሁ ይባረግ ዕለታችሁ ይባረግ ምሽታችሁ ይባረግ ለሊቱ ይባረግ የሚያስጨንቃችሁን ከእግራችሁ በጣች ይጣል ለትንሣኤው ብርሃን ያደረሰን ለብርሃን እርገቱ ያድርሰን ለአመቱ ይደምረን የተቀደሰ ሕይወት ይኑራችሁ ልውል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን